የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሲናገር እንዲህ ይላል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያም ሁሉ እስከ ምድር ዳርም ድረስ ምስክሮች ይሆናላችሁ አለ። አንተ ቀዩ ቆምስቲ ምንድነው ያለ? ቀበቶ ነው። በቃ ሌላ አንተ ቀበቶ ላይ ነው ምን አገር ይወል። በዘመን መካከል አንተን እንደዚህ ገፍትሮ ሚነቀንቀህ እንዳይኖር በዘላለም አምላክ በእግዚአብሔር አሜን። ፈዛሪ አንተን ተክላ አሜን። ጣላቶች ያገኙህም አሜን። ፎቻ ያገኙህም አሜን። አንተን ማንንም አይገፋም አሜን። ነገር ግን ካንተ ጋር የሚጋጩ ልክ ከድንጋይ እንደተጋጩ ይደቃሉ አሜን። ምክንያቱም ዛሬ እዚህ ቀበቶ ላይ ጸልያለሁ እግዚአብሔር ወገብህን ያጠነክራል አሜን። እንደዚህ ለኛል የእግዚአብሔር መንፈስ የኔን መንፈስ የሚጠማ ልጄ ነው አለኝ አሜን። አሜን ብቻ ይለኛል እሳት ብቻ አሜን። ዛሬ ተቀበለን የምትሄደው አንተ አሜን። የማቀበቶ ነው ይሄ አሁን የእግዚአብሔር መንፈስ አለበት አሜን አሜን። ዲቫ ሙስታሪ 2014 አይ እግዚአብሔር ቅባት ነው ደስም ይላል አይደል አሜን። ያዘው ጂሰስ ዲቫ ኩራ ማማን ዲብራ ያዘው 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 ኦያ ማሽና ቦራሲያ ልዩ የሆነ ኃይለን የምትሞሉበት ፕሮግራም የፊታችን ሐሙስ አዲስ አበባ በመትገኛ የቤተክርስቲያናችን አጥቢያ ይካሄዳል። እግዚአብሔር በኃይሉ ኃይለኛ ካደረገው ነብይ ደረሰ ላቀው ጋር ይህንን በአይነቱ ልዩ የሆነ ዝግጅት ተካፈላላችሁ ትገለገላላችሁ። ኑ ኃይለኛው አምላክ ኃይለን ይሞላባችኋል። ተጽኖ ፈጣሪው አምላክ ተጽኖ ፈጣሪ ያደርጋችኋል። ማዶሶኮቬ ሮኮኮኮጃናማሲካቶ እሳት ያለበት ልጅ ነው ማዶሳካባባባያባሲካ ሮጄቴቴነማያማሳካ አሜን አሜን። ጸልላለ እግዚአብሔር እሳት ይገናኛል። ማቾፎ ዋቺካቡ ማዶቶቶሳካታ አላውባሲያ አንታካባባ አሜን አሜን። አንድ ሰው ጮሆ እሳት ይበርባካል። እሳት ና ና ና ና ዚጋ ና ና ዚጋ ና ና ና ወደዚ ጆቦቦቦንዶ ብሮኮፖዲያማ የእግዚአብሔር ኃይል ጄ ተቀበል ጄ ካታ ያማሱ ዋፑራ ባዲያ ከባድ ሰዓት ከባድ ዛጋ እዚህ ጋም ገባ ኦን ማይ ሌፍት ኦን ማይ ራይት የእግዚአብሔር ክብር በዚህም በዚህም አሜን አሜን። ኤሊሽ ተቀባ አንሎክ አርጓለ ከባድ ሰዓት ይዞ ነው የሚወጣው የሚያምን ሰው አሜን ይበለኝ። ዋት አ ፓወር ዋት አ ፓወር ዋት አ ፓወር። ማነው የእግዚአብሔርን ቅባት የሚፈልገው? ጳውሎስ በጢሞቴዎስ ላይ እሳት እንዳደረገ ሪካ ማዲያቦ ተመልከቱ ተመልከቱ ፋየር ቼፖ ራካፓፓ የእግዚአብሔር ሰው ኦ ሁዝ ጎይንግ ቱ ሪሲቭ ማን ነው መቀበል የሚፈልግ ዛሬ? እሳት በላይ ላይ ይምጣ አባቴ። የጨለማን መንግስት አፈራርስ ዘንድ የጠንቋይ ቤት ንደው ዘንድ የእግዚአብሔር ቅባት በኔ ላይ ይሁን የሚል ሰው አለ ወይ? አለ ወይ? አለ ወይ? ያጂጂ እጄ ያ ያዛ ያዛ ጃይ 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 ተበቃ ተበቃ ፋያ። አንድ ሰው ጮሆ እሳት ይበላ። ማካኑ ፍራሲ ማሮቦዲያ ማሳ እግዚአብሔር አገኘህ ማለት እግዚአብሔር አገኘሽ ማለት እንግዳ ነገር በላይሽ ላይ ጀመረ ማለት። እንቱንም ታሪክ ተሰማላችሁ ህዝብ ነው የሚከተላችሁ ታ ሳፖራቲ ባባሳ los cabana magadi di bene me glori la patria oyo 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 ሙስ ጥቅምት 25 አዲስ አበባ በመትገኘው የቤተክርስቲያናችን አጥቢያ የልዩ ዝግጅት ይካሄዳል። ሁላችሁም ተጋብዛችኋል።